ስለ እህተ ማርያም የሚወራው ወሬ እኮ እና እዚህ ጋር እህተ ማርያም አይገናኝም ስትለኝ እግዚአብሔር ይስጥልኝ፣ ሌላ ምንም አላልኩ። ከዛ ባለስልጣን ቢሮ ገባሁ። የመጨረሻ ቀን የኪዳነ ምሕረት ለታ ማለት ነው። የሚካኤል ለታ ካልተፈታው ስላት ነበር አይደል? ቆይ ቆይ ስትል መጨረሻ ላይ ያስገቡኝ። ለምንድን ነው የምታስገቡኝ? ሲል በከመቂ ስለመጣሽ ነው፣ ሌላ ምን እንበልሽ አሉኝ። ስለላከችኝ እንዲህ ካል መልእክቱን አንድ ባንድ ካልጻፈችልኝ ለእኔ ሊሆን አይችልም። አገልግሎት ይሄ ነው። ይኔ በቃ እኔ እለያለሁ። አየሁት እንደምለይ። እህተ ማርያም ስለ አንቺ የሰማሁትና ያየሁት እጅግ የሚገርም ነው። ይቅርታ አድርጊልኝ። ይቅርታ ብዙ ተቀብዬ ወጥቻለሁ። የሆነ እንትን ነበር፣ ችግር ነበር። እንደገባው እንዳልኳችሁ ጦርነት ነበር የጠበቀኝ። ሲዘፍኑ ደግሞ ያመኝ ነበረ ራሴን ማለት ነው። እንዲህም ተብያለሁ፣ እንገልሻለን፣ እናዋርድሻለን። ውይ እኔ ምንም የሚዋረድ ነገር የለኝም። ይቺ ሁለት ህፃናት ገደለች የተባለችውንም እዛ አገኘው ማለት ነው። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ ከዚህ በላይ እናመሰግን። እውነት ነው። ምክንያት አለኝ እኔ ለምታደርግልኝና ለምታስገባኝ ሁሉ የራሷ ድንቅ የሆነ መልእክትና ስራ እንዳላት እርግጠኛ ነኝ። እኛ አሁን ጽጌን ጾም አሁን የምናከብረውን አከባበር ሌላ አያከብረውም። ስርዓቱ በዚህ መልኩ ነው የሚሄደው። ጾሙም በሱባኤ የተለካ ነው። አቶ ዘሪሁን ነይና መንፈስሽን አወጣልሻለሁ ብለውኛልና። አቶ ዘሪሁን ምነው እስከ ዛሬ ድረስ ቆዩ? እንግዲህ ዲኑ እንዲህ ብለው ነው፣ ሰዓታቸው ደርሷል። ማንም አይነካቸውም እኮ እሳቸው፣ ማንም አይነግራቸውም። እሳቸው ላይ ያለው ኃይለኛ ነው፣ ይማታል። ቀጥ ለጥ ነው የሚያደርጋቸው ሁሉንም። ስለዚህ ማንም የሚናገራቸው የለም። እህተ ማርያም ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ። ጉድ እኮ የተለመደ እኮ ነው ይሄ ማስቀበር ምናምን። አንዱ አንዱን ካህን መፍራት፣ አንዱ ሊቃውንት አንዱ መፍራት የተለመደ ነው። እህተ ማርያም ጋር የለም። ሚዲያ ነው እንዳልኳችሁ፣ እዛ ያለው ምድረ ቲክቶክ፣ ምድረ ፌስቡክ፣ ምድረ ዩቲዩበር ሁሉ እዛ ነበረ አብረውኝ። ያደረገችበት ምክንያት ይኖራታል ብዬ አስባለሁ አይደል? አጠላቸውም። እሷ ካልጠላች ደግሞ እኔ አልጠላም። እንደ ሰው ግን የምናደድበት ጊዜም አለኝ። የማያቸው ነገሮች ሰው ልጅ ለምን ለእውነት አይቆምም የሚለው ነገር አይደል? እውነትና ምንድን ነው እያደር እያደር ይጠራል። ሰባት ዓመት ፈጀብን እኮ እውነትን ይዘን መቀጠል አለብን መሰለኝ አይደል? እንግዲህ አሁን ወደ ስምንት ዓመቴ ነው ወደዚች ሀገር ከመጣሁ ሊሆነኝ ነው አይደል? ሰባት ዓመት የእስር ዘመን አየሁ ማለት ነው። ከዛ ባለስልጣን ቢሮ ገባሁ። የመጨረሻ ቀን የኪዳነ ምሕረት ለታ ማለት ነው። የሚካኤል ለታ ካልተፈታው ስላት ነበር አይደል? ቆይ ቆይ ስትል መጨረሻ ላይ ያስገቡኝ። ለምንድን ነው የምታስገቡኝ? ሲል በከመቂ ስለመጣሽ ነው፣ ሌላ ምን እንበልሽ አሉኝ። ከመቂ ስለመጣሽ ነው፣ እኛ ምንም የምናውቀው ምን እናድርግ? እሺ ገባሁ። ከዛ ጠዋት ላይ ማዳመጥ ጀመርኩኝ። ሳዳምጥ ሰላም ነው የሚሰማኝ። ለምንድን ነው ቤተሰብ ያልመጣው ግን ስላት፣ ሰላም ነው። ስልክ ላስደውል ስላት፣ እንዳታስደውይ። አይገርምም? እንዲህ ነው ቃል በቃል መልስ የማገኘው። እንዲህ ነው። ምክንያቱም የሰው ልጅ ሊያርዱኝ ስለሆነ እሷ ደግሞ ስለላከችኝ እንዲህ ካል መልእክቱን አንድ ባንድ ካልጻፈችልኝ ለእኔ ሊሆን አይችልም። አገልግሎት ይሄ ነው። ይኔ በቃ እኔ እለያለሁ። አየሁት እንደምለይ። ስልክ ልደውል ቤተሰብ ጋር ደህና ናቸው? ለምንድን ነው የቀሩት? ወይ የሰው አሁንም የለችም ብለው አግተዋቸው ነው ወይ? አይደለም፣ እኔ ያለሁ ታገሺ ምባለው እስረኛው እህተ ማርያም ምግብ አትበይም ከኛ ጋር? አይ አልበላም። ቤተሰብ እኮ አልመጣም። ያው እንደ ልማዳቸው ወይ አግተዋቸው ይሆናል። አንቺ እኮ እንደ ልብሽ እኮ ነው የምትናገሪው።
እንደ ልብሽ ነው የምትናገር። ይኸው ተማርያም ደግ አደረገች። እንደ ልቧ ትናገር፣ እንደ ልባችን ተናግረን የፈለገውን የንሁን ያህሉም ሴቶች ነበሩ። ባላደረግኩት እኮ ነው የታሰርኩት። እንደ የታሰሩበትን ምክንያት ብነግራችሁ እኮ ትስቃላችሁ። እዛ ጋር ያሉትን እስረኞች አንዷም እህተ ማርያም ስለ አንቺ የሰማሁትና ያየሁት እጅግ የሚገርም ነው። ይቅርታ አድርግልኝ። ይቅርታ ብዙ ተቀብዬ ወጥቻለሁ። እናታችን በስደት ላይም ሆና ቂመኛም አልነበረችም። ስለዚህ እኔ ደግሞ በዚህ ላይ ሆኜ ቂመኛ ልሆን አይገባም። የተለያዩ ነገሮችና የተለያዩ ወሬዎች ነው ሰውን ልዩነት የፈጠረው። ያን አጽድታ ደግሞ ትሰበስባለች ብዬ አምናለሁ። ወላዲተ አምላክ አንድ ቀን ምን በያቸው አለች። ይህንን ወሬ የሚያናፍሱ ውሸት የሚዘሩትን እንኳን እናንተን ገና የልጅ ልጆቻችሁ ጋር ቆሜ መልእክት አስተላልፋለሁ ብለሽ በያቸው። እናንተ እነሱ አልፈው የልጅ ልጆቻቸው ላይ ሁሉ ደርሼ መልእክት አስተላልፋለሁ። ይሄ የእሷ መልእክት ነው። ይሄን እንግዲህ ይሄን የሚያሳየኝ አንድ ትዕግስቷን፣ እነዛ አልሰማም ቢሏት ደግሞ እዚህኛው ትውልድ ላይ ምናልባት ሊነቃ ይችላል ብላ ደግሞ ሌላም ስራ አላት ማለት ነው። እነዛም ደግሞ አለቀም ሲሏት ደግሞ እነዚህ አሬ ደግሞ አረ ይብቃኝ እናቴ፣ አረ ይብቃኝ ደግሞ እረፍት እፈልጋለሁ ደግሞ ምለም ሰዓትም ደግሞ ይመጣል ማለት ነው። እኔ ራሴ እንግዲህ የእኛ እናት እስከዚህ ነው። ያ ቃል የገባህልኝ ቀን ደረሰ ስትል ብዙ ቃል አለ የተቀበለችው ማለት ነው። የአምላክ እናት በያቸው እንኳን እናንተን የልጅ ልጆቻችሁ ጋር ገና ስርዓት አስይዛቸዋለሁ። ግን እንደዚህ ነው የሚቀጠለው ነው ምላት። እንደዚህ የተቆጣው ሁል ጊዜ እንደዚህ አይነት ጭንቅላት የሚነካ ስራዎች እያየሁ ነው። በቃ እስከ መቼ ነው? እኔ እኮ አጸዳለሁ አነሳለሁ ብላለች። እውነት ነው ግን ታነሳለች። ንድድ ብስጭት ትልና በኋላ ግን የለም። የሚገርም ነገር ማለት ነው። የለም አንዳንድ ሰው ኧረ እንደዚህ ስትቆጣ ታረጃለህ ምናምን ይባላል። ኧረ እንዴ እንደዚህማ ከሆነ እንዴት ትቀጥላለህ ስል እኔ አለው ልጆቼ የሚሉኝ ነው። እንደው እባክሽን እናታችን በቀደመታ ተቆጥተሽ አትናገሪ ወይ እዛ ጋር ተቆጣ አይደለ እዚህ ጋር እኮ ምንም ነገር የለም በቃ አለቀ ወጥቷል። ይህ ለአገልግሎት እንጨት አቁማለች ወላዲተ አምላክ እንጨት እንዲህ ስታረጋት እንዲህ ስታረጋት ተናገሪ ስትላት ትናገራለች። ቆሚ ስትላት ትቆማለች። በቃ እኔ ሮቦት በሉኝ፣ በዘመኑ ስያሜ የሚሰጠው ሮቦት በሉኝ፣ ሮቦት ነኝ። ሪሞት ኮንትሮሉ የሰማይ አምላክ ነው የተቆጣጠረው። ሰው ሰራሽ ሮቦት ሳይሆን የአምላክ ስራ ሮቦት። የሚገርም እኮ ነው። ከዛ ቢሮ ግቢ ተባልኩ። አልነግራችሁም ስማቸውን እንዳጠቅሽብኝ ስላለች አልጠቅስባትም። ይሄን የመሰለ ሶፋ ላይ አስቀመጥንሽ ተባልኩኝ። ለካ እኔ መሬት ነው የምቀመጠው። ምናልባት ሶፋው እንግዲህ አዲስ ሆኖብኝ ይሆን። ክብርሽንም ጠብቀን አሉኝ። ያቺ ሄድኩባት ወደኋላ ወደኋላ ሄድኩባት ስለመደፈር የጠየኳትን ነገር ክብርሽን ጠብቀን እንደዚሁ እንዳማርሽ ጸጥ ብለሽ ስሚያቸው ነው የተባልኩት። ይገርማል። ዝም ብለሽ ስሚያቸው። የምትደንቅ እናት እኮ ነች። እንዴ ደግሞ ዝም ማለት አልቻልኩም እኮ። እውነትን የያዘ ሰው እኮ እንዴት ዝም ይላል ልል አልቻልኩ። እንግሊዘኛው አለ በመሀል መማራቸውን ሊያሳዩን፣ እኛ ደግሞ መሀይም መስልን የሆን ነገር ሲተኮስብኝ ደግሞ ያመኛል ውስጤ። ከዛ በፊት የነበረው የመጀመሪያ ላይ ስገባ የነበረው ስድብ አልቅሻለሁ አለው ወላዲተ አምላክ። ያለቀስኩት ግን ይሄው ለእነዚህ ነው ወይ የላከኝ? እንደዚህ አይነት ልጆች እያሉህ ነው ወይ እያወካቸው እንደዚህ ቦታ ለአገልግሎት የምጠራኝ? ስድብ በሽበሽ ነው። በሽበሽ የስድብ ባላባቶች ብያቸዋለሁ። ስልጣን ላይ የተቀመጡት እኔን ቢሮ ውስጥ ጠርተው ያናገሩኝ። አንብቼ ስቅስቅ ብዬ አወጥቼ አልቅሻል። በኢህአዴግ ጊዜ ታስሬያለሁ። እንደዚህ አልቅሼ አላውቅ አላውቅ።
እንደዚህ አይነትም ስድብም ደርሶብኝም አያውቅ። ስለ ዘር ሁሉ ነው የተጠራልኝ። የሚገርመው ቪዲዮ ተሰጥቶኝ ነበረ። ቪዲዮ ተከፈተልኝና በኢትዮጵያ የተለቀቀ ቪዲዮ ነው። እንግዲህ ማን እየቆረጠ እንደሚለቀው ያው የተለያየ ህዝብ ይለቀዋል አይደል? ምንድነው የሚለው ቻናሉ? የትግራይ አርነት ነው ያሉኝ። አርነት እዛ ላይ ሄደሽ መልእክት አስተላልፈሻል ተብዬ እኮ ነው ደግሞ አንዱ ጥያቄው ማለት ነው። ይሄን ቪዲዮ አዳምጪ አሉኝ ማለት ነው። እኚህ ሰውዬ ከፈቱና ቪዲዮን ያሰቡኛል። ምን የሚለውን እኔ እርሶ ወደዚህ ስልጣን ሲመጡ ለቅጣት እንደሆነ ነው የማውቀው የሚለውን ደጋግሞ ነው የሚያሰሙ። ምን አባሽ አገባሽ የሚለውም አለ በመሀል። የኢትዮጵያን ህዝብ እወዳለሁ ህዝቡንም አከብራለሁ የሚሉ ከሆነ ይልቀቁ የሚል አለ አይደል? እሱን ያሰሙኛል። ብለሻል አላልሽም ሲሉኝ ብያለሁ። አላልኩም ልለው እንዴ? ኪዳነ ምህረት ለታ ቢሮ ጠርተውኝ ጸጥ አልንሽ አይደል? ዝም አልንሽ እንደ ልብሽ ስትናገሪ። ኧረ እኔ የሰማይ መልእክት ነው ማስተላልፈው። ዝም በይ፣ ዝም ብለሽ አዳምጭን። እንዳልኳችሁ እንግሊዘኛው በተደጋጋሚ እየተነገረኝ ያስቀመጥንሽ ወንበርን ይዩ ተባልኩኝ። አየሁት፣ ተቀዳጅ መሆኑን አየሁት፣ የማይረባ መሆኑን አየሁት፣ ከማየው ሰማይ ጋር ምንም እንደማይወዳደር አየሁት። እኔ አይወዳደርም። ክብር ለመድኃኒዓለም። እንግዲህ እኛም ይህንን ስደቷን ልምምድ እያደረግን ተጉዘን እየሄድን እያየነው ነው አይደል? ምን ይመስላል ስደቷ? አንድ ቀን አይተነዋል ፀሐይ ሲመታን። ግን ምንድን ነበረ እዚህ ጋራ ስትወጣ ወላዲት አምላክ ሰዓቱን እንትኑን እየጠበቀች ነው። ምንድን ነው አሁን ብዙዎቻችሁ አስፋልቱ ያቃጠላችሁ ነበር ፀሐዩ። ሰዓት የሆነ ሰዓት እየቆመች የምታበርድበትም ወቅት አላት እንጂ አሁን እኛ እንደምንጓዘው አጓጓዝ አይደለም የምትጓጓዘው። በእርግጥም ያው ለእሷም ዳመናም ይዘረጋላታል በእርግጥ። እና እናንተም ማድረግ ያለባችሁ እንደዚህ በምትጓዙ ሰዓት የሆነች ቦታ ላይ ጥላ አረፍ እየተደረገ ነው። ለምን ሲደክማችሁ ጸሎቱ ይቀራል ማለት። ስትሄዱ እኮ እያመሰገናችሁ ነው መሄድ ያለባችሁ፣ እሷን እያሰባችሁ ነው የምትሄዱ። እንትኑ ግን እያቃጠላችሁ እየቆረቆራችሁ ከሄዳችሁ አታስቧትም። ስለዚህ የሆነች ሰዓት እርፍ ትሉና የሆነች ቦታ ላይ ሰላም ለኪያችሁንም ይሁን ጸሎታችሁንም አድርጋችሁ እርፍ ብላችሁ ደግሞ እንደገና አየር ሰብስባችሁ ደግሞ ትጀምራላችሁ። ድካሙም እየቀነሰ ማለት ነው። ብዙ ነገር ነበረ ለእሷ የሚሆኑ። እኛ ደግሞ ያው ብዙ ጊዜ ጠዋት ተነሱ ብዬ የምለው ነገር አለ። ሌሊት 10 ሰዓት ጀምራችሁ ነው ጉዞ መጀመር ያለባችሁ። ሄዳችሁ እስክትመለሱ ሰዓት ያለውን ፀሐዩ ምንትን እንዲላችሁ ነው። በእርግጥ ይሄንን ደግሞ ማየት አዎ ማለት እንደ አቅማችን ነው። አሁን ከዚህ በፊት እኛ ሮብና አርብን አክፍሎት አናቅም። አሁን ደግሞ ሰኞን ጨመረችብን። ሰኞ፣ ሮብ፣ አርብ አክፍሎት በሳምንት 4 ቀን ብቻ ነው የምንበላው ምግብ ማለት ነው። ያችም 4 ቀን ሆድ እንዴት እንደተ እንትን ተብላች ተስተካከለች አይደል? ትንሽ ነው የምትበላው አይደል? ሆዳችን ራሱ ተቆጣጠር ነው እኛ ማለት ነው። በፊት እሱ ነበር የሚቆጣጠረን። አምጡ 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 ነበር የሚለን። አሁን ደግሞ በቃ አይደል? ይሄንን የምታስተምረን እሷ ናት። እና ይሄ ርትት ብዙ ነገርን መቋቋም የሚችል ረሃብ አይ ቦታው አይደለም። የውሃ ጥም ችግር ሁሉ እንዴ ገድላትን ብናነብ እኮ እግዚአብሔር ያመኑትን እንዴት እንደሚመግባቸው አይደል? እንዴት እንደሚያጠጣቸው ሊያውም አይደለም ሊቀ ነቢያት ሙሴ እንኳን ያን ሁሉ ህዝብ ይዞ ሲሄድ ጠየቅ አይደለ? ህዝቡ ርቦታል ሲል አላመጣለትም? እና ታዲያ ይሰጣሃል። እያንዳንድ ምንም የምትሰጋው ነገር የለም። ምንም ሁሉ ያለው አምላክ ነው እኮ ያዝነው። ሁሉ በእጁ የሆነ አምላክ መጠየቅ ብቻ ነው።
ስንጠይቅ ደግሞ ስርዓትና ህግን ካልጠበቅን እንዴት ዝም ብለን እንጠይቃለን? ስለዚህ እኔና እናንተ ስርዓቱን እየሄድን ነው ማለት ነው፣ እየተጓዝን ነው፣ እያደረግነው ነው። እስረኛው መጨረሻ ላይ ሴት እስረኞች እዚህ ፒያንትን ምንድን ነው ሜክሲኮ ያለኑ እስረኞች ለወጣ ስል በኃላፊዎች ቢሮ መጀመሪያ ስጠራ ተብሎ ተጠርቼ እዛ ስጨርስ እና ወደ እነሱ ስገባ ምን ተባለ? ምን ስል ወደ ቤቴ ልሄድ ነው ስል ምን ያደርጉ ነበረ መሰላችሁ? በጣም መጀመሪያ ጊዜ እኔ እንደገባሁ አካባቢ እኔ ልክ ዋስ የተባልኩ ለታ ነው፣ እግዚአብሔር ምስክር ነው። ከዛም በኋላ የዋስ ነገር የሰማ ነው እና ጭፈራ ነው ያለው። በቃ ጭፈራ፣ የዋስ አንድ ሰው ከተባለ ጭፈራ ሲጨፈር። በዛ ላይ እኔን አያናግሩኝም። የሆነ እንትን ነበር፣ ችግር ነበር እንደገባሁ እንዳልኳችሁ፣ ጦርነት ነበር የጠበቀኝ። ሲዘፍኑ ደግሞ ያመኝ ነበር ራሴን ማለት ነው። ከዛ በኋላ ገብቼ ታቆሚያለሽ፣ እያንዳንድሽ ዘፈንሽን አታቆሚ ብዬ ነው የምናገረው። ቅድም ስትጨነቂ ትታያለሽ፣ ከዛ አምላኬ ወይ ትያለሽ። ምን ነው የደስታሽ ጊዜ አምላክን አታመሰግኝም ብዬ ተናግሬያለሁ። ገና የጸሎት ሰዓታችን ገና ነው፣ በኋላ ነው የምንጸልየው። ኧረ ቢቸግርሽ ኖሮ ትጸልይ ነበር። አሁን አይመለከትሽም። አንቺን እህተ ማርያም 3 ሰዓት ላይ ጠብቀን ነው የምንጸልየው። ታሳዝናላችሁ፣ ታሳፍራላችሁ። ከዛ በመሀል ላይ አንዳንዶቹ እየመጡ እህተ ማርያም ትክክል ነሽ፣ ማመስገን ሲገባን በጭፈራ አካሄድ ነው። ጭፈራ በቃ አልኳችሁ፣ የማያቋርጥ ጭፈራ በቃ። የኢትዮጵያ ሕዝብ እኮ ይሄ ነው። ትንሽ የሆነ ነገር ሲከፈትለት በጭፈራ ነው። እንደዚህ እኮ አይሆንም። እረተት እንደዚህ ደግሞ ስርዓት የለውማ። ማመስገን ነው። ይሄን ሁሉ እንድገስጽ ተናግሬያለሁ። አኩርፈውኝ ከለከለች፣ ዘፈን ከለከለች እዚህ። አዎ ከለከለች። ከዛ አላቆም ሲሉኝ፣ ወላዲት አምላክ ዛሬ አንድ ነገር ካላደረግሽልኝ ዛሬ አዳራቸውን በቃ የጠየቁት በቃኝ። ከዛ ምን ሆነ መሰላችሁ? ታመመ ሰው። አንድ የውጭ ዜጋ ነበረች፣ በጣም ወፍራም ናት። ወደቀች ፌንት አድርጋ። እህተ ማርያም ነይ ያዥ ሲሉኝ፣ አልይዝም ከእጃቸው እንዲት ከንከባላ ስትወድቅ መድረስ እችል ነበር። አልደርስም ብዬ ቀጥ ብዬ ባለሁበት ነው የቆምኩት። ዋይ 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 ዋይ! እዛ እስር ቤት ውስጥ መልሴን አገኘሁ። ልትሞትብን ነው፣ ይሄ መጀመሪያ አይደለም። ከዚህ በፊት ፌንት አድርጋብን ነበር። ፖሊስ ፖሊስ እያሉ ይደበድባል። 4 ሰዓት ምናምን 5 ሰዓት ሰዓት አልዘገየችብኝም። የደቂቃ ልዩነት ነው የተደረገው። ማን ይተኛ? ልትሞት ነው ብለው ሁሉም የእኛ መሞቻ እዚህ ነው ማለት ነው ሲባል፣ ኧረ አንድ ነገር አድርጎ ሲባል፣ እኔ በመሀል ገባና ምንም አትሆንም እላለሁ። እያየሻት አይደለም እንዴ? ከዚህ በፊትም እኮ እንደዚህ ሆናለች። ቢደበድቡ ፖሊሶች መጡ። መጨረሻ ላይ ከፈቱ በር። ምንድን ነው ተባለ። እሷን ለአንድ ለአራት ተሸክመዋት ወጡ። ቤቱ ረጭ አለልኛ። ስፒል ታስፈልጋለች አንዳንዴ እዛም እስር ቤት ውስጥ። ከዛ ዘፈን ቆመ። ከዛ በኋላ ዘፈን የሚባል እስር ቤት ውስጥ ቆመ። እስቲ ዘምሩ። ከዛ በኋላ ምን አለ? ስግደታ ያለው ጓሮ አለችን እና እንደ ዋሻ ትመስላለች። ሁሉም እየሄደ ይሰግዳል። ቲ መምህር ግርማ በየት በኩል ገቧል? ኩዴማ እውነቴን ነው። ኮኬን ይዛ የገባች 100 ኪሎ ኮኬን ይዛ የገባች እህት አግኝቼ ማመን ያቃተኝ። ድፍረትሽ አልኳት፣ 100 ኪሎ ኮኬን ይዘሽ እስከ እኔ መጀመሪያ ልጅ ኮኬን መሆኑን አላውቅም። በደምብ እንዴት ቆንጅዬ ልጅ እንደሆነች ገና ወጣት ልጅ ናት እና ትልቅ ስህተት ሰራው ስትለኝ፣ ወላዲተ አምላክ እንዴት አልኳት። እኔ ሲጀመር ስራ መሆኑን ነው የተላኩት። ወደ ኬንያ ነው የሄዳ የመጣችው። ከኬንያ ሻንጣዋ ውስጥ ኮኬን ሞልተውባት ይዛው ገባች ማለት ነው። ስንት ኪሎ? 100 እንዴት 100 ኪሎ ተፈቀደ ሲጀመር? ከዛ በኋላ የእኛ ሴቶች ደግሞ እዛ ያሉ እስረኞች
መጀመሪያ ላይ ስትገባ እንዴት ኮኬን ይዘሽ ገባሽ ተብሎ ሁሉ ነገር ዴት ልጆቻችንን ልታጠፊ ነው ይላታል፣ እኛ ልታጠፊ ነው ይላታል። መጨረሻ ላይ ግን ወደ ሂሳብ ደመራ መጣ ማለት ነው። ሂሳብ ስንት ኪሎ ነው አላት። ኮኬን ስንቷል? ቢያንስ ወደ ስንት ሚሊየን የሚያወጣ ትርፍ ነበረው። አይገርምም? ሌላ ብራዚላዊ ነበረች እንደዚሁ በኮኬን የተያዘች። ይቺም የአፍሪካዊ ነች፣ ጥቁር ናት። እሷም በኮኬን ነው የተያዘችው። ይቺ ኢትዮጵያዊ 100 ኪሎ ይዛ የገባችው ኮኬን። እንዳልኳችሁ በጣም ቆንጅዬ ልጅ ነች። በጣም አንድ ፍሬ ልጅ ነች። በጣም የምትቀልድ ስለሆነች ጠጋ ብዬ ማናገር ፈለግኩኝ። እንኳን ተያዝኩኝ አለች። አቤት አልኳት። እንኳን ተያዝኩ። ስለተያሽ ነው እንደዚህ የምትይው ስላት፣ አይደለም አስበሽዋል አለችኝ። ምን? ያው ለሁላችን ነው የምታወራው። አስባችሁታል? ይሄ ነገር ይሄ ኮኬን ቢወጣ ስንት ወጣት እንደሚያገኝ አለች። እና ተጠያቂ ያደረገኝ ነበር አለች። ይህችን ልጅ ነው ተመልሼ ወደ እስር ቤት ስገባ ጠዋት ላይ እዛች ዋሻ የምትመስል ቦታ ላይ ስትሰግድ ያየኋት፣ ስትሰግድ አየኋት። ይገባኛል ቅጣት አለች። በቃ እውነት ወላዲተ አምላክ ይቺ ልጅ እንደው አርጋዋለች አውቃን ያደረገችው እውነት ኮኬን መሆኑን አውቃ ነው። እንዳላወቀችው ማምላክ መስክራላት አለች። እንኳን ተያዝኩኝ ከዚህ ከስህተቴ አልማርም። ቤተሰብ እንኳን መጥቶ አይጠይቃትም። በእርግጥ ያጠፋችውም ጥፋት ከባድ ስለሆነ እውነት ነው። እንግዲህ ያንን 100 ኪሎ ኮኬን ይሄ አደንዛዥ እጽ ስታስገባ እንግዲህ እዛ ውስጥ የሚተባበር ሰው እኮ ቢኖርና ያችን ደቂቃ ላይ ምናልባት ተላልፈው ይሆናል ብዬ ነው ማስበው እንጂ እንዴት ይሄን የሚያህል ነገር ምንስ ተማምነው ነው እነዛ ያስጫኗት? እንዳልኳቸው እሷ ገዝተው አይደለም። እሷ ስራ ስላጣች ነይ ስራ እንሰጥሻለን ኬንያ ነይና እቃ ታመላልሻለች ሲሏት ብቻ እሺ ብላ ነው የገባችው። ከዛም ደግሞ ሌላ ሰውን ሻንጣ ያዝልኝ ብላ የሰጠችውም ሰውዬ እንደዚሁ አብሮ ተደፍቆበታል ማለት ነው። እሱ 50 ኪሎ እሷ 50 ኪሎ ይዘው ነው የገቡት። ከዛ ሌላው ሰውዬ ብላል፣ ውይ እንደዚህ አይነት ስራ እንደዚህ ሰርቼ ብታሰር ይሻለኛል። ምንም በፌስቡክ ልታሰር በቲክቶክ ልታሰር የሚሉ ነበሩ እዛ መሀል። በጣም ብዙ ነገር ጠጋ ብዬም እንድመክር ተስፋ የቆረጡ እናት ጠንክሪ በያት፣ ቤቴ ሊወሰድ ነው፣ እኔ እዚህን ገብቼ ልጆቼን አውጥተው ጣሉብኝ አለሁ እኔ በያት፣ እኔ ያለሁልሽ ማንም አይነካብሽም ቤትሽን። ለቅሶ ነው የተቀመጠችው ማለት ይቻላል እስር ቤት ውስጥ። ያንን ሁሉ ቀየረችላት። ቤቱ ተነክቷል ሲባል ቤቱ አልተነካም፣ ሊነኩት ግን ተዘጋጅተውላት ነበር። ያን ሁሉ አስከበረችላት። እሷ ነች መጨረሻ ላይ ይቅርታ እህተ ማርያም ብላ ያለችኝ። ስለ እህተ ማርያም የሚወራው ወሬ እኮ እና እዚህ ጋር እህተ ማርያም አይገናኝም ስትለኝ እግዚአብሔር ይስጥልኝ፣ ሌላ ምንም አላልኩ። እነዚህ ባለስልጣኖች ሙልጭ አድርገው ከሰደቡኝ በኋላ መምህር ግርማ ምንድን ነው የሚሉት አሉ። ስድብ ሲሰደቡ ደሞዜ ደረሰ ይላሉ አሉ። እኔ ደግሞ ምን ስም እንደማወጣለት አላውቅም። ስድቤን ከጠጣው በኋላ ምን አልኳቸው መሰላችሁ? እግዚአብሔር ይስጥልኝ እንዲህ ብዬ ነው የወጣሁት። ሁለቱም ባለስልጣኖች እንዲህ ብለው አዩኝ። እግዚአብሔር ያክብርልኝ። ፈገግታ በፈገግታ ለወጣ ነዋ፣ ለወጣ ስለሆነ መርቄ ነው የወጣሁት። ትፈታ ተባለ፣ ትለቀቅ ተባለ። አዎ ተባለ ተብያለሁ። አዎ እዛ ጋር ያሉት ፌዴራሎች ማመን አቃታቸው። እንዴት ብዬ እንደወጣው ከዛሽ ግቢ። ከዛ በኋላ ከወጣው በኋላ ግራ ቀኝ አየው፣ ቀጥ ብዬ ወጣው። ብዙውን አቅጣጫውን እንደማላውቀው ታውቃላችሁ። ወጣው እንደው ሰው እያደረገች እየመራችኝ መኪና እንዴት እንደማገኝ ምክንያቱም የቤት ልጆች መጥተው አልወሰዱኝም። ራሴ ነኝ ዱብ ብዬ የወጣሁት። አንዱ ምን አለ እንዴ እህተ ማርያም ተፈተሻል ተብሎ አልነበረም እንዴ? ኧረ አዎ ተፈታ ነበር ተብሎ ነበረ፣ ግን አፍነው እኮ ይዘውኝ ሄዱ ምናምን ትላለች። ዘራሁላቸው እዛ ግቢ ውስጥ 6 ሰዓት 7 ሰዓት ቁጭ ብዬ ስዘራላቸው፣ ለእያንዳንዱ ለሚመጣ ሁሉ ሳወራላቸው ስራቸውን እዛ ቁጭ ብዬ እንዲህ ነው የሚያደርጉት ቢሮችሁ ውስጥ እያልኩ
እንዲህም ተብያለሁ፣ እንገልሻለን፣ እናዋርድሻለን። ውይ እኔ ምንም የሚዋረድ ነገር የለኝም። ክብርሽን ጠብቀን ቁጭ አድርገንሻል ሲሉኝ ግን እንዳልኳችሁ መጀመሪያ መኪና ውስጥ ስገባ የነበረኝን ስሜት አመጣዋት እዛች ቦታ ላይ። እንግዲህ ፌዴራል ፖሊስ እንትን ውስጥ ነበር የነበርኩት። ከዛ ነው ታፍኜ የተወሰድኩት። እዛው ግቢ ውስጥ ነው፣ እዛው ስልጣን ያላቸው ሰዎች ናቸው። አየሻለ ምን ማድረግ እንደቻለን አሉኝ። በደንብ አየው። በዘጠነኛው ቀን ፈንቅላ አስወጣችኝ። እኔም ብቻ እኮ አይደለም 1000 ምናምን እስረኛ ሁሉ ፈንቅላ ካምፑን ዘግታ የኛ እናት ወጣለች። ክብር ለሷ ይሁን። 9 ቀን እዛ ቆይታ ማለት ነው። እኔም ብቻ ይዛ አልወጣችም። እዛ ጋር ያሏት ልጆች ጭንቀታቸውን ስታይ፣ ለቅሷቸውን ስታይ የነበረች በአንዲት ተራ እንጨት እንግዲህ ይሄን ስራ ሰርታለች። ክብር ለሷ ይሁን። ይህንን ጾሙን ልንጀምር አካባቢ ስል ነው የገባሁት፣ ታስታውሳላችሁ። እና ይደንቀኛል። የዛሬ ዓመትም በዚህ ሰዓት ሁመራ ላይ ነበርኩ። እስከዚህ ሰዓት አልወጣሁም ነበረ። እንግዲህ የእሷ ስራ ብዙ ነው በእርግጥም። እና አንዱ ምን አለኝ፣ እህተ ማርያም አይደክምሽም ግን አለኝ። አይደክምሽም እንደዚህ ዝም ብሎ መታሰር አይደክምም እንዴ? እ ግን የእሷ ስራ ሆና ልጆቿን በጮሁበት ቦታ ላይ ሁሉ የራሷን ነገር እየላከች የምታወጣበትን ቀዳዳ ታበጃለች። እና ያ መርማሪ የጠየቀኝ መጨረሻ ላይ በእህተ ማርያም አለኝ እንግዲህ ደህና ሁኚ፣ አንገናኝም ከዚህ በኋላ አለኝ። እንግዲህ ስንት ጋዜጣ ነው የሰጠሁት ስጽፍ፣ እኔ ቃል ስሰጥ የህይወት ታሪክ ስጭ ተብዬ የህይወት ታሪክ ነው የሰጠሁት። መጀመሪያ ታስሬ የነበረው ከዚህ እንደሄድኩኝ ትፈለጊያለሽ ሲባል ከዚህ እህል በረንዳ ሄድኩኝ። እህል በረንዳ ደግሞ ኧረ እኛ አልፈለግንሽም፣ ታዲያ ማን ነው ዋናው መስሪያ ቤት? ደግሞ ዋናው መስሪያ ቤት ማን ነው ስል አዲስ አበባ ፖሊስ ኮሚሽን ነው። እዛ ሲሄድ የሚፈልግሽ አካል ስብሰባ ላይ ነው፣ ስለዚህ ቁጭ ብለሽ ጠብቂ ተባልኩ። የሚፈልገኝ አካል ከዛ የት 3ኛ ፎቅ ላይ ነው ምናምን። ከዛ አንድ ቢሮ ውስጥ ቁጭ ብዬ ነበር ሳየው የመግደል ወንጀል ምርመራ ይላል። ረረረረ ምን አለኝ እንግዲህ የተማሪያም ስልጣንሽ እንትንሽ ከፍ ብሎ ይሆናል። ምንድን ነው ወንጀልሽ ከፍ ብሎ ይሆናል እዚህ ማዕረግ ላይ የመጣሽው አለኝ። ጭራሽ መግደል። ከዛ የሚፈልገኝ አካል ሲጠበቅ ስብሰባ ላይ ነው። መጨረሻ ላይ እስር ቤት ትግባና ተጠብቅ ተባልኩኝ። በዛ እስር ቤት ቆይታ ደግሞ መጀመሪያ አዲስ አበባ ፖሊስ ኮሚሽን እህታችንን ሁለት ሕፃናት ገደለች የተባለችውንም እዛ አገኘሁ ማለት ነው። ስለ እሷ እኔና እናንተ ያወራነው ነገር አለ ብርድ ልብስ ውስጥ ተሸፍና ከብርድ ልብስ ውስጥ አትወጣም። መጀመሪያ እኔ እሷ መሆኗን አላውቅም። እንደገባው እኔ እስር ቤት ውስጥ ይሄ ማልቀስ ምናምን ሲገባ እኔ አላውቅም። እኔ ጋራ የለም። ሰላም፣ እንዴት ዋላችሁ፣ ደህና ናችሁ ምናምን እያልኩ ነው የምገባው። እንዴት ናችሁ፣ ሰላም ናችሁ ምናምን እንደዚህ ብሎ ነው የሚገባው እንጂ ወይኔ ምናምን ነገር እኔ ጋር የለም። በቃ ደረቅ ነኛ እኔ በቃ ደርቋል። እንትን እንደ ድንጋይ እንትን ብለውኛል። እና አጠገቤ ያለች አንድ እህት ነበረች በዚህ በቫት የገባች ስናይ ቢያንስ ከስድስት ሰዓት በላይ ይሆናል። ይቺ ልጅ ከብርድ ልብስ ውስጥ አትወጣም። ጨነቀኝ እኔ ማለት ነው። እህቶች ምንድን ነው እህት ከብርድ ልብስ ውስጥ አትወጣም ወይ ምግብ አትሰጧትም ወይ አልኩኝ። ሁሉም ገልመጥ አደረገኝ። የሆነ ነገር አለ ማለት ነው። ግን ምግብ ግን መብላት አለባት አይደለም። ከዛ አንቺ ንንኪቢ ተብላ በሳህን ተሰጣት። እስር ቤት ደስ የሚለው ነገር ያው አንድ ሰው ወንጀለኛ ተብሎ ከገባ ለትንሽ ቀን ሁሉም ሰው ይረግጠዋል። ከዛ በኋላ ደግሞ ምግብ አየው እንትን ነው ጭር
ቁጥር ብላለች። ፀጉሯ በጣም አንድ ፍሬ ልጅ ነች እና ምግብ ሰጧት፣ ምግቧን በላች በላች። ምን አለች እውነት? ከዛ በኋላ ብርድ ልብሱ ተሸፍኖ እንትን አላለችም። ብርድ ልብሱ እንደተከናነበች አልቀረችም። በቃ በዛው ቀጠለች ማለት ነው። ቀን ነው የገባሁት፣ ቢያንስ ወደ 11 ሰዓት ገባሁኝ። ማታ 3 ሰዓት 4 ሰዓት ላይ ይመስለኛል እንትን ያለችው። ከዛ በኋላ ከብርድ ልብስ ውስጥ ወጣች ወጣች። ከዛ እኔ ምን አልኩ፣ የቱ ጋር ተኛለሽ እህተ ማርያም ሲሉኝ፣ እዚህ ጋር ነው የምተኛው ስል፣ አይቻልም አሉ ማለት ነው። በድምፅ ባንድ አይቻልም አሉ፣ ከእሷ ጎን ማለት ነው። ችግር የለብኝም እኔ እዚህ ጋር ነው የምተኛው። እንዳልኳችሁ እኔ ያላወኳትም መጀመሪያም ባቃትም እኔ እተኛለሁ፣ ምንም ችግር የለብኝም። እዚህ ጋር ልተኛ ስል እሱ አይደለም፣ እዛ ጋር ሽንት ቤቱ ይሸትሻል፣ ልክ እንደሚቆረቆሩልኝ ሆነው ማለት ነው። አንቺ እዚህ ጋር መተኛት አለብሽ አሉኝ ማለት ነው። በዚህ ጋርም ሴት አለ፣ በዚህ ጋርም ሴት አለ፣ እኔ መሀል ላይ ማለት ነው። እኔ ችግር የለብኝም፣ እዚህ ጋር ይሸትሻል ሽንት ቤት ምናምን። ከእሷ ጎን ነው የምተኛ ልተኛ የነበረው ያቀድኩት ማለት ነው። ለምን አገናኘኝ ፈጣሪ እ ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግን። እውነት ነው። ምክንያት አለኝ እኔ ለምታደርግልኝና ለምታስገባኝ ሁሉ የራሷ ድንቅ የሆነ መልእክትና ስራ እንዳላት እርግጠኛ ነኝ። አተኝም አሉኝ እስረኞቹ። እሺ አልኩኝ። ከዛ ሆኜ እዚህ ጋር እንተያይ ነበረ። እሷ እዚህ ጋር ነች፣ እኔ እዛ ጋር ነኝ። በአይን ነበረ የምንተያየው። ከዛ በኋላ ሴቶቹ እርግጠኛ ያልሆኑት ነው፣ እህተ ማርያም ነሽ ግን አይደል? አዎ ነኝ አዎ ነኝ ምናምን የለም እኔ ጋር አዎ ነኝ። ጥያቄ አላችሁ እመልስላችሁ፣ እንደዚህ ነው። ከዛ በኋላ ስወጣ ነው ከዛ የሆነ በመኪና እኔ ምን ይዘንሽ የምንሄድ ቦታ አለ ተብዬ ደግሞ ከዛ ተነስቼ በመኪና ሴት ነው የዛ ውስጥ ያሉ የነገሩኝ፣ አገኘሻት እንዴ ያች ሁለት የገደለችው ልጆች ሲሉኝ ከውን ያለው ሰውነቴ ማለት ነው። አይገርምም? ከዛ በኋላ ግን ልጅቷ የሆነ ነገር እንደው እኔ አላቅም፣ ምን አለ መሰላችሁ፣ እኔ እንደ ስጋ እቺ ልጅ መቼም ወላጅ ይኖራታል አይደል? እቺ ልጅ አንድ ፍሬ ልጅ መቼም አርባ ውስጥ ሆኖ ቢሆን ሰው መሮት እንደዚህ አይነት ነገር ወይ ከዚህ ነገር ጋር ተባባሪ ሆነ ወይም ይሄን ነገር አደረገ ወይ ያላደረገውን አደረግኩ ብሎ እንደዚህ አይነት ጭካኔ የተሞሉ ነገሮች ቢያደርግ እድሜው ነው ትላላችሁ፣ ወይ በእድሜው ያየው ነገር ነው ልትል። ይቺ ግን አንድ ፍሬ ልጅ ነች። በዚህ እድሜዋ ምን አይታ ምን ምንድን ነው እንደዚህ ነገር አድርጋውም ከሆነ ወይም ደግሞ በዚህ ነገር ያደረጉትን ሰዎች ወይም ሸፍናም ከሆነ እንዴት እንትን ልትል ቻለች? እኔ የራሴን ነው የምላችሁ፣ የራሴ እይታ ነው። እና እናት ምን ትላለች ብዬ እጠብቃለሁ፣ ልጇ እንደዚህ አይነት ነገር ውስጥ ስትገባባት። ምክንያቱም እኛም እናቶች አለን አይደል? ልጆቻችን እንደዚህ አይነት ነገር ውስጥ ቢገቡ ምንድን ነው የምናደርገው? ከባድ ነው አይደል? ያደረገችው ነገር ትክክል ነው ብዬ አምኜ አይደለም፣ ግን እንደ ራሳችን ስናየው ይችን ልጅ ወደዚህ ነገር ሊገፋት የቻለው ነገር ምንድን ነው ብሎ መጠየቅ ያስፈልጋል። ነገ እኮ ያው አይተን የለም እንዴ አቶ እስጢፋኖስን የስንት ዓመት ፍርደኛ የነበረውን ነፃ አድርጎ መንግስት ለቋታል። ነገ እሷም ልትለቀቅ ትችላለች፣ ግን ምንድን ነው ትምህርት መሰጠት ያለበት ነው። በዚህ እድሜዋ ይሄን ነገር ያሰበችው ሌላም ልጆች ወደፊት እንዳይሆን እንደዚህ ነገር ትምህርት ያስፈልጋል፣ ትምህርት ያስፈልጋል። እናት ምን ትል ይሆን? ልክ ነኝ? አስራ ምናምን ነች፣ እኔ እርግጠኛ ነኝ 19 ወይ 20 20 አይመስላትም፣ 18 19 ከዛ እድሜ አታልፍም። እንዲህ ሳያት ማለት ነው አታልፍም ከዚህ እድሜ። በቃ ነገም ወታ እንደዚህ አይነት ነገር ውስጥ እንዳትገባ፣ እንደዚህ አይነት አስተሳሰብ ውስጥ እንዳትገባ ምንድን ነው መደረግ ያለበት ነው።
ርቱዓኖች በጣም ሰፊ አይምሮ ሊኖረን ይገባል ብዬ ከዚህ በፊት የተናገርኩበት ነገር ስላለ እንግዲህ እግዚአብሔር ምክንያትም ኖሮ ከዛም ደግሞ እዛም ያሉትን እስረኞች ያደረጉትንም ድርጊት እንደዚሁ ከካሜራ ውጭ የምናወራቸው ወደፊት የምነግራቸው ነገሮች አሉኝ። የሚገርም ነው። እዛ ጋር ሴት እስረኛ እኔ አዲስ አበባ ፖሊስ ኮሚሽን ታስሬ አላውቅም። ታውቃላችሁ፣ የመጀመሪያ እስር ነው። ከዚህ በፊት ታስሬ በአደራ መልክ መሄዴ ነው የታሰርኩት። አሁን ደግሞ ፌዴራል ፖሊስ እዛ ለስምንት ቀን እዛ ደግሞ ታስሬ ነበር። ከዛ ደግሞ መቂ ዘጠኝ ቀን ነው የታሰርኩት ማለት ነው። ይሄ ነው የኔ እስር ቆይታ። የሚያሳዝን ነው። ስልጣናቸውን እንዴት እንደሚመኩበት ከዛ እንዲህ ብላ ጽፋልኝ ነበረ ቢሮ ላይ ልጄ ስድስት ወር ጠብቂ የሚል ምን ይሆን እ ሲዛበቱ በስልጣናቸው ሲኩራሩባት በትዝብታያቸው ነበር። ስድስት ወር የሚል ጽፈት አይቻሉ። ምን እንደሆነ እንግዲህ እናየዋለን አደል። ለሀገራችን ለህዝቡም ሰላም ያርግልን። እውነት ነው። አዎ፣ እኛን ይህን ምስጢር የገለጠ አምላክ ይህን እንድናውቅ የረዳን አምላክ ክብር ለሱ ይሁን። እንግዲህ እኛ አሁን ጽጌን ጾም አሁን የምናከብረውን አከባበር ሌላ አያከብረውም። ስርዓቱ በዚህ መልኩ ነው የሚሄደው። ጾሙም በሱባኤ የተለካ ነው። ሱባኤውን በየአመቱ ይቺ ቀን የታወቀች ነች ለኛ አይደለም። በቃ አትለቅም። በቃ ይቺን ይዛ ነው የምትሄደው። ቀን መቁጠሪያ፣ ካላንደር መቁጠሪያ ምናምን ሁሉ አያስፈልጋትም። አሁንም የማህበሩ አባላት ርቱዓኖች፣ ዛሬ ቅድስት ስላሴም ስለሆነ እኛ እናከብራለን። በዚህ ቀን ስራ መስራት አንችልም። ምክንያቱም ሁሌም የስላሴ ቀን ነው፣ እናምናለን አይደል እንዴ? ሁሌም ነው። ግን ይችን ቀን ደግሞ አንድ ቀን ለይተን ልናከብራት፣ ይችን ቀን ህጎን ልንፈጽምባት ግድ ይለናል ማለት ነው። ምክንያቱም ሌላውን ቀን አናከብርም ማለት ስም ሳይሆን እንድንሰራ ታዘናል አይደለ? እንድንማር ታዘናል፣ እንድንለወጥ ታዘናል። የስራ ጊዜ ስለተሰጠን ያንን ቀን እንድንጠቀምበት ግድ ነው። ዕለተ ሰንበትንም አክብሮ የተባልነውን ግድ ይለናል ማክበር ማለት ነው። ርትዕት ሳያከብር ሳያደርግ አድርጉ ማለት አይችልም። አሁን ሰኞ፣ ሮብ፣ አርብ አክፍሎት እንዴት ነበረ? ለመድ ነው አይደል? አሁን ቀስ ብል አራተኛ ቀን ስንይዘው በስማ ምን ነው? ከዛ ወደ አርባ እኩል እንሄድ ነው። ሆድ እንዳሳዩት ነው አይደል? እኔ እውነት ነው የምላችሁ፣ በዛ በእስር ቤት ላይ ማህበር ይሄ የርትዕት እምነት ተከታይ ነው ትዝ ያለኝ፣ የርትዕት ተዋህዶ እምነት ተከታይ ነው ትዝ እዛ ቦታ ላይ ያለኝ። ማለት እዚህ ቦታ ላይ ቢመጡ በረሃብ በግሉኮስ እንደማይነሱ ግሉኮስ አያስፈልጋችሁ፣ ምንም ግሉኮስ የሚባል ነገር በዙሪያችን አያስፈልገን። ለካ እንደዚህ አይነትም ቀን ይመጣል ብላ ታዘጋጀናለች። ምናልባት አሁን ትራንስፖርት ኢትዮጵያ ላይ ያቆመ ቢባል እኮ እኛ አሁን ልምምድ እያደረግን ነው ማለት ነው። አሁን ጫማ ሳታረጉ ነው የተጓዛችሁት። እኛ ጋር ሙዝ በዳቦ ችግር የለብንም አለብን። እኛ ቆሎ ይበቃናል። ቆሎም እየበላን አገራችንን ማቆም አለብን የለብንም? አለቀ። ወላዲት አምላክን ስለያዝን በጣም ቀላለው ለኛ። ቆሎ እየተበላ ነገርኳችሁ። ቆሎ ፍኝ ቆሎ በልቼ እያከፈልኩ ልታሳያቸው እዛ ጋር ያሉትን ይላሉ ሴቶቹ። ኧረ አንቺ ቀን እንዳትወድቂብን፣ ኧረ እንዳትሞችብን። ልታሳያቸው የፈለገችው ነገር አለ። ውሃውን ስጠጣ የቧንቧውን ውሃ እንዴ እኛ የለመድነው እኮ የቧንቧ እኛ አሁን እዚህ የለመድነው የቧንቧ ውሃ ነው አይደለም? አለቀ። ግን የመልአኩ የቅዱስ ገብርኤል ስም ይጠራበታል። ቅዱስ ገብርኤል
በብርሃነ መስቀል ባርክልን ወላዲተ አምላክ እግዝእትነ ማርያም። አለቀ። መርዝ የነበረው መድኃኒት ሆነ አይደል? ውሃውንም እንጀራ ማድረግ ይችላል። ሴቶቹ ምን ይሉ ነበር? እንጀራ ናፈቀን። የሚገርማችሁ ነገር ምን አደረገች መሰላችሁ? ልክ ሜክሲኮ ስገባ እንጀራ እንዳታመጡልኝ ብለሽ በያቸው ተብዬ መመሪያ ሰጥቼ ነበር ለቤት። እንጀራ የሚባል እንዳታመጡልኝ የምፈልገው ሌላ ነገር ነው ብዬ ተናግሬ ነበር። ከዛ ልክ እዛ ስገባ ሳቅሁ ሳቅሁ። እንጀራ የለም ሲባል፣ እንጀራ መግባት አይቻልም ሲባል ጉድ አልኩ። እንጀራ መግባት አይቻልም ሲባል ይሄው እንግዲህ የቤቱ ልጆች ይጠየቁ፣ ምን ይዘው ልኝ ሲመጡ እንደነበረ እነሱ ይናገሩ። እንጀራ ሜክሲኮ ከገባው ጀምሮ እንጀራ አልመጣልኝም። ሩዝ እንደዚህ ነገር ነው። ሰላጣ ከዚህ ውጭ የለም። አሀ እንጀራውን ለካ እያለማመድሽ እያልሽ እንጀራ የለም ስለተባለ ከዚሁ እንዲቆርጥልኝ ነበር ስታደርጊልኝ የነበርሽው። አዎ እንጀራ በጣም ወድ ነበር እኔ፣ ምንም ጥያቄ የለውም። ግን ከዛ ጋር ልምምድ እያደረገች ነበር ለካ 8 ቀን፣ ከዛ 9 ቀን ያለ እንጀራ ቁጭ። ከዛ እነሱ እህተ ማርያም አሉ፣ እንጀራ እንዴት ነው እንጀራ ግን አለ። እስቲ መቼ ነው የመጨረሻ ቀን ብለሽ? አይ እኔም እኮ እንደናንተ ነኝ፣ እኔ 8 ቀን እንጀራ አላየሁም አልኳቸው። እንዴ እዛ እንጀራ እየተደፋ ነው አላልሽኝም? ተደፍቷል፣ ግን እኔ እንጀራ አልነበረም የምበላው የነበረው። 8 ቀን ሜክሲኮ ላይ እንጀራ አይመጣልኝም ነበር፣ ትዕዛዝ ነበረ። ይሄ ቀን አለ ብላ ነው እንግዲህ ስታዘጋጀው ሆዴ። ስመጣም እዚህ ትንሽ ሆድ ሲበላ እኔ ከብደኝ ነበረ ምግብ። አሁን በፊት እንዴት ነው ምን በላው አበላላለን አይደል? አሁን ርትቶች እንደዛ ይበላሉ? በቀን 3-4 አለ የለም። ለምንድን ነው ይዘጋል፣ ያሽጋል። የሰው ልጅ ይሰራል አይደለም? ምን ሰራው ደግሞ ለዚች ሆድ ነው ተብሎ ይባላል አይደል? ይችንም ሆድ ደግሞ ስርዓት ማስያዝ ይጠበቅበታል። ክርስቲያን ማለት ነው የሚበላው እንግዲህ የሚበላው ሌላ ነው እንጂ የሰው ልጅ ሆድ የተመጠነች ነች፣ ልኬት አላት። እንግዲህ ሊቀ ነቢያት ሙሴ በዛ በረሃ ላይ ራበን ምግብ ሲሉ እስቲ በደንብ ይጥገብና ይወጣላቸው ተብሎ ነው የመጣላቸው፣ የወረደ ከሰማይ መና አይደል? በሉት። ውሃ ሲል ከድንጋዩ መሀል ነው የተፈነጨው። ይሄን አምላክ እኮ ነው እኔና እናንተ ያዝነው። የሚደንቀኝ እኮ እሱ ነው የሚደንቀኝ፣ ይሄ ነው እንግዲህ። አንድ ሌላ መልእክት ደግሞ ለአቶ ዘሪሁን መልእክት በቅርቡ አመጣለሁ። አቶ ዘሪሁን ነይና መንፈስሽን አወጣልሻለሁ ብለውኛልና፣ አቶ ዘሪሁን ምን ነው እስከዛሬ ድረስ ቆዩ? እርሶ የጠሩኝ ቦታ መገኘት እችላለሁ። እኔ ግን እዚህ ቆሜ የእርሶን ማንቀሳቀስ እችላለሁ። ግማሽ ራስዎትንና ግማሽ አጋንንቱን አድርጌ ቁጭ ማድረግ እችላለሁ። እሳቸው በጣም ይፈራሉ ታውቃላችሁ። ማንም ሊቃውንት አይናገራቸውም። እኔ ግን አጠጣቸዋለሁ። ዲኑ የኮሌጅ ዲኑ ትምጣና መጣለሁ። ጥራኝ፣ ቦታ አዘጋጅ ከነ ካሜራው። ቀኝህን እተውልሃለሁ፣ ግራህን ብቻ ትሰጠኛለህ። ከጭንቅላትህ እጀምራለሁ። ዓይንህንም ጆሮህንም ምላስህንም አቶ ዘሪሁን። አይ ቺ ሴትዮ፣ የዚህ ሴትዮ በትር ምንድነው የምታሰራው እያሉ ነው። አይ ንግስቲቷ ነች የምታሰራው ስራው። አቶ ዘሪሁን እንግዲህ ትምጣና እህተ ማርያም ላውጣላት ብለዋል። ፈቃደኛ ነኝ፣ እሳቸው ፈቃደኛ ከሆኑ ካሜራችንን ይዘን ከዛ ደግሞ እኔ እቀጥላለሁ ማለት እንዳልኮት፣ እዚህ ጋር ቁጭ ብዬ እዚህ ሆኜ እኔ የእርሶን ማንቀሳቀስ ማስጮህም እችላለሁ። ያ ስጦታዬ ነው። ለምንድን ነው ሌላው ሊቃውንት የሚፈራቸው ነው?
እኔ ግን አልፈራቸውም። እንዴት ሆኑ? ማንም አይነካቸው። ምላሳቸው 40 ክንድ ነው። እፍታ ይበቆታል። እርሱ ራሶት ምላሶት ላይ ቆሞ ይናገራል። ምን ችግር አለበት? ተናገር ብቻ ማለት ነው። ለፍልፍ እሱማ እያለ ማውራት ይጀምራል። በራሶት አንደበት ላይ መቀባጠር ይጀምራል። ወላዲተ አምላክን ነው የምሎት፣ ዛሬ ቅድስት ስላሴ ነው። በራሶት አንደበት ላይ ራሱ ይናገራል። ምንም ችግር የለበት። ምናልባት ሰዓቶት ደርሶ ይሆናል። እርስዎን የሚፈሩት ሁሉ አሁን እንግዲህ አትፍሩ፣ ነቃ በሉ። ሊቃውንቶች እሳቸው መናገር የምትፈልጉ ካላችሁ ነፃ ወጥታችኋል። ከዛሬ ጀምሩ ተናገሩ። አይነካችሁ፣ አይነካም። እነዚህ ናቸው እንግዲህ የኮሌጅ ዲኖች የሚባሉት፣ ስንቱን ሊቃውንት ሊቅ አደረጉ የሚባሉት። እንግዲህ ሊያወጡልኝ ፈልገዋል። ይምጡና ያወጡልኛ። ግዕዝ የግሪክ ነው ብለው ያሉት ብሳቸው ምን ያህል ኢትዮጵያን ቢጠሏት ማለት ነው። እንግዲህ እንዳልኳችሁ ግማሽ በግማሽ ናቸው፣ ግማሽ ሰው ናቸው፣ ግማሽ አውሬ ብላቸው። ምንም አገረን የለም። 50-50 ነው። ሰው ይሆናሉ፣ አውሬ ይሆናሉ። ሁለቱንም ይዘውታል። እንዴት ይሆናል? እኔ ደግሞ ምን እንደያዝኩኝ መጥተው መናገር ነዋ። ጥሩትና ገስጹልኝ፣ ያዙልኝ። እስቲ ያሉበት እመጣለሁ ከነ ካሜራዬ። እኔ ምንም ፈራው የለኝም ወላዲተ አምላክን። እርሶ ካልፈሩ እንግዲህ ዲኑ እንዲህ ብለው ነው። ሰዓታቸው ደርሷል። ማንም አይነካቸውም እኮ እሳቸው፣ ማንም አይነግራቸው። እሳቸው ላይ ያለው ኃይለኛ ነው፣ ይማታል። ቀጥ ለጥ ነው የሚያደርጋቸው ሁሉንም። ስለዚህ ማንም የሚናገራቸው የለም። እህተ ማርያም፣ ንግስተ ነገስት እህተ ማርያም ዘኢትዮጵያ እባላለሁ። የጠሩኝ መድረክ ድረስ ለመምጣት ፈቃደኛ ነኝ። ያው ጊዜውም ቢያልፍም ለዚህ ተባበሩታለሁ። ጸበል እንግባ ካሉ አብረን ነው የምንገባው። እሱም እዛ እኔም እዚህ ጸበል እንገባለን። ምን እምነት አለዎት? ሲጀምር እሱ አለዎት እንዴ? እዚህ ጋር ትልቅ ጥቁር ክንፍ ያለው ስለዚህ ፈቃደኛ ነኝ። አቶ ዘሪሁን፣ ቆይ ማዕረግ ስሞት ማን ነው የተባለው? ማን ነበረ ስማቸው? ሊቀ ጠባብ ፈቅጄልዎታለሁ። ይጥሩኝ። ግን ይሄ ምናምን ሰርቶ ላይሽ ላይ ደፋለሁ? አይ በጭራሽ እንደማይሰራ እንዲያውቁት መጀመሪያ አስጠነቅቆታለሁ፣ እንዳይዋረዱ ማለት ነው። ምንም እኔ ፍራቻ ምናምን የለኝም። ጋብዤዎታል። ህዝብ የሚያደንቀት ህዝብ መሀል ፈቃደኛ ነኝ ለመገኘት። የኮሌጅ ዲኑ ነበሩ ነበሩ። ስንቱ ነው በእርሶ የተማረው? ስንቱ ነው በእሳቸው የተማረው? ነው ዛሬ መምህራኖች ሆነዋል። እነሱ አስተማሪ ሆነዋል፣ በየዓለሙ ተሰራጭተዋል። መንፈሱን ያስተማረው ወይስ እሳቸው ናቸው ያስተማሩት? ወይስ ሁለቱም ተስማምተው አንድ ላይ ያደረጉት ነገር ነው? ከወላዲተ አምላክ ጋር ነኝ። አንተ ግን ከወላዲተ አምላክ ጋር አይደለህም፣ 100% አይደለህም። ምላስህ እኮ ምላስህ ላይ ያስታውቃል፣ ሰው ስለማያየው ነው። ግን አሁን ደስ የሚለው ህዝቡ እየተገለጸለት ስለሆነ በሩ እየተከፈተለት ነው። እንግዲህ ራሱ በጠራኝ ጥሪ ነው እሱ ራሱ ናቸው የጠሩኝ። ሰምታችሁታል? አይላላያችሁትም? ጽፈውልኝ ነበር። አዎ ጽፈውልኛል። አወጣላታለሁ ብለውኛል። ያውጡልኝ። ጥሩ ጎሽ፣ ጥሩኛ። ምናልባት ከእርሶ ሌላውም ሊማር ይችላል። እርሶ እንኳን መቼም አይማሩ፣ መቼም አይማሩ። እንደ ትንሽ ዝም ብለን ብንጠብቆት እርሶ አምላክ ነኝ እንደሚሉ ሙሉ አንደበት ኖሮኝ መናገር ይችላል። እንደሚሉ እርግጠኛ ሆኜ ይናገራል። እርሶ ዝም የሚባሉ ልቦት ውስጥ ያለውን ነው መነግሮት፣ እዚህ ውስጥ ያለውን። ቶሎ ይጥሩኝ፣ ይፍጠኑ። ህዝቡን ገላግሉት እስቲ። የኔን አስጩሁና ንግስተ ነገስት የሚለውን ወይ እውነቱን ህዝቡ ያረጋግጣል ወይ ከአንዱ ጎን ይሆናል። የእርሶንም እንዳልኩት
ጉድ እኮ የተለመደ እኮ ነው የማስቀበር ምናምን። አንዱ አንዱን ካህን መፍራት፣ አንዱ ሊቃውንት አንዱ መፍራት የተለመደ ነው። እህተ ማርያም ጋር የለም አቀላሃለሁ። ድግምትህን እያስቀበርክ ቤተ ክርስቲያን ቆመ የቤተ ክርስቲያንን ስርዓት ታፋርሳለህ። የቤተ ክርስቲያንና የሀገርን ታሪክ ታወድማለህ። ሊቀ ጠባቡ ጋብዥታለሁ። ችላለሁ፣ ተፈቅዶልኝ ከወላዲተ አምላክ። ሳይፈቀድልኝ አልናገርም። ስለዚህ ማህበርተኛውም የርትዕት እምነት ተከታዩም ፈቃደኛ ነው። እንደውም አዳራሽ ትልቅ አዳራሽ አለ፣ ጥሩና ሁላችንም እንገኝ። እንዲህ አውርቶ ዝም ማለት የለም። መልስ ስለሚያስፈልጎት ነው መልስ የምሰጡት። እንዳልኳችሁ እስከዛሬ ስትፈሯቸው የነበር ሁሉ ነፃ ወጥታችኋል። ከዛሬ ጀምሮ መናገር ትችላላችሁ። ወላዲተ አምላክ እንሳቸው መናገር ይቻላል። በቃ ታሰራ ታሰራ፣ አቅም የለውም ከዚህ በኋላ የለውም። በቃ በገዛ እጅ እናንተ ሁልጊዜ በራሳችሁ ደመና ላይ እንደሄዳችሁ፣ በሰው ጭንቅላት ላይ እንደተራመዳችሁ፣ ሰውን አጋድማችሁ እንደሄዳችሁበት። እኔ ደግሞ የታዘዝኩት የለም የሰው ልጅ እኮ የተከበረ ነው ተብዬ ነው። እናንተማ ትንሽ ስልጣን ብትይዙማ አንችላችሁም እኮ አንችላችሁም። በዚች ቦታችሁ እንኳን ይሄው ይሄ ድግምታችሁን እያስቀበራችሁ መከራ ታበላላችሁ። ስለዚህ ማነው ስማቸው? አቶ ዘሪሁን ሊቀ ጠባቡ ይኸው ጠርቻለሁ። ቤተ ክርስቲያን ነች እንጂ ማድረግ የሰጠቻችሁ አይደል? ይሁን እስቲ ንግስተ ነገስት እህተ ማርያም ዘኢትዮጵያ ብለሽ በያቸው። እጠብቃለሁ። እንዳልኩት ካልጠሩኝ የእርሶ እንደሚንቀሳቀስ ነው የምነግሮት። መንቀሳቀስ የለበትም። ሲያስፈራራ እኮ ነው የኖረው፣ ሲሳደብ፣ ሲያሸማቅቅ እንደ ልቡ ሰውን ከፍ ዝቅ እያደረገ ሲናገር የነበረ መንፈስ በቁጥጥር ስር መዋል አለበት የለበትም? መንግስት ያልተቆጣጠረውን እኛ መቆጣጠር አለብን። በቅድስት ስላሴ ስም አይደለ? አሁንም በቅድስት ስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል ስም አቶ ዘሪሁን ላይ ያለውን መንፈስ ዛሬ በቅድስት ስላሴ ስም የታሰረ ይሁን። ይሆንልናል። አይሆንም? አለቀ። ከዛ በፊት የቅዱስ ገብርኤል ለታ ትእዛዝ ተሰጥቶኝ በእሳቸው ላይ ደግሞ ትእዛዝ የፈጸምኩት አለ። ደስ አይልም? ስለዚህ ይኸውልዎት፣ እኔ ገላግዬዎታለሁ፣ እርስዎም መጥተው ገላግሉኝ። ማህበርተኛውም እንግዲህ ያለውም እስቲ እውነቱን ይኸው። አቶ ዘሪሁን ስንቱን ዘሩት ይሆን? በነገሮት ስንቱን ነው የሐሰት ተክል የተከሉበት ጭንቅላቱ ላይ። ችግር የለም፣ ያ ይጸዳል። ያንን የምታጸዳ ንግሥተ ሰማይ ወምድር ናት ተብያለሁ። በቃል ኪዳኗ ያ የጠፋውን ሕዝብ ትመልሳለች ተብዬ የተባልኩት ወላዲተ አምላክ ናት። ይችን ሴት ተጠቅማበታለች፣ ዋጧት። እቀጥላለሁ፣ እንኳን እናንተ የልጅ ልጆቻችሁ ላይ እቀጥላለሁ ብላለች። በማ በእህተ ማርያም ብላለች። እንግዲህ ጽናቱን ይስጠኝ። እኔንም ከባድ ነው እውነት፣ እግዚአብሔር በሚያውቀው እንግዲህ እኛ አቶ ዘሪሁን ሲፈወሱ ማየት እንፈልጋለን። እህተ ማርያም ስትፈወስ ማየት አትፈልጉም? በቃ አቶ ዘሪሁን ይወዱኛል ማለት ነው። እዛቸው መጥተው እኔን ወይ ካሉ ነይ እዚህ ቦታ ብለው ከፈንትን ካሉኝ ይህንን መንፈስ እኔ ላይ ካንቀሳቀሱን ይወዱኛል ማለት ነው አደለ? እኔ ደግሞ በጣም ነው መወዶት። ስለወዶት ያሰለጠኑትን ሴጣን እርሶ ስላልጣሉት እኔ ደግሞ ልጥልሎት ግድ ይለኛል ማለት ነው። ወስብሐት ለእግዚአብሔር ወለ ወላዲቱ ድንግል ወለ መስቀሉ ክቡር ለይኩን። እግዚአብሔር ይስጥልኝ። ጨርሻለሁ። ሌላ ነገር አለ? ዘኢትዮጵያ